ولكن أصارين سنجري أسواسو أبرك دندو جندل بزاري وليت يمي بمشتروش مكربية تتجمعنا يتعوجوني أشكوى جواج أرلاما وندي أصاركو كارو اللغا يمي جرمي أهونم كالفو تم استعمتات ستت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 ت
አለመቻላችን ነው። ያለፉት 5 አመታት ያሳዩን አሁን በስልጣን ላይ ያለው መንግስት ራሱ ፖለቲካው ችግር ይፈጥራል። ያንንም ፖለቲካው ችግር ፖለቲካዊ መንገድ ከመፍታት በሆነ ፖለቲካዊ በሆነ መንገድ ከመፍታት ይልቅ በወታደራዊ ኃይል ለመፍታት እንከሳቀሳ ይህ አሁን ያለው መንግስት ባህሪ ሆኗል። ይወራሪ ኃይል ይሄንን ወራራ እየፈጸመው ያለው በሶስት አላማዎችን ለማሳካት ነው። ቁጥር 1 እኔ የማልገዛት እንደፈለኩ የማላረጋት ኢትዮጵያ መኖር የለባትም ብሎ ማፍረስ ነው። ኢትዮጵያን ለማፍረስ መከላከያ ማፍረስ ነው ቀዳሚው ጉዳይ። እየሰራ ያለው ይሄንን ነው። ለተካዩ ችግሮችን ወታደራዊ ኃይል በጠበንጃ መፍታት ይቻል ነው። ባሁን ወቅት ኢትዮጵያ ምናልባትም በመድር ላይ ሰላም የሰፈነባት ሀገር ተወለደ ነበር። ፖለቲካዊ ጉዳዮችን በኃይል ለመፍታት በርካታ አስቸኳይ ጊዜ አዋጆች ታውጀው ተተግብረዋል። ቁጥር ስፍር የሌላቸው ወታደራዊ ኮማንድ ፖስቶች በሁሉም የሀገራችን ክፍሎች በተለያዩ ጊዜ ተቋቁመው ተንቀሳቅሰዋል። ነገር ግን አንድም ያቃለሉ ችግር የለም። የትግራይ ወራሪ ኃይል ስል እንደው ቅፍፍ ያላችሁ ሰዎች አላችሁ። ጣሊያን እኮ እንደዚህ አላደረገም። ጣሊያን የተወሰነ የሰላም ፍንጭ የታየው በፖለቲካዊ መንገድ ለመፍታት በተሞከረባቸው አካባቢ ብቻ ነው። ለምሳሌ የትግራይን ጦርነት መውሰድ እንችላለን። ከብዙ እልቂት በኋላ ከብዙ የጋራ ጥፋት በኋላ ፖለቲካዊ ውይይት ሲጀመር ያ ጥፋት ወደ መገታቱ ሄደ። የኢትዮጵያ አስከፊው ጦርነት በታሪኳ የቆመው በፖለቲካዊ መንገድ ነው። አማራ እንደ ህዝብ ቀና እንዳይል ማድረግ ነው። ወቁት ዋናው አላማ ይሄ ነው። ሁለተኛ አላማ፣ ሶስተኛ አላማ ሀብት በመዝረፍ የዚህ ወራሪ ኃይል ወኪልና የጥቅም ተጋሪ የሆነውን የትግራይ ህብረተሰብ ክፍል የዚህ ኃይል ዋና ጥገኛ ትስስር የጥቅም ትስስር ያለውን ኃይል መጥቀም ነው። አሁን በአማራ ክልል የተፈጠረው የተቃውሞ እንቅስቃሴ መሰረታዊ ምክንያቱ በሚገባ መታወቅ አለበት ብያምናለሁ። የአማራ ህዝብ ምናልባትም ለሴንትራል ለማዕከላዊ መንግስት ተቋማት የበለጠ ያደላ እንደሆነ እንጂ የመከላከያ ሰራዊትን ወይም የሆነውን አካል ለመቃወም ፈልጎ ያካሄዳል። መሰረታዊ ምክንያቱ የብልጽግና መንግስት የፖለቲካ አመራር ውጤት ነው። ምንም ልንሸፋፍነው አይገባም። ይልመታል አንዱ ከባለፉት ስህተቶቻችን መማር ያለብን የሚመስለኝ የህዝብ የሰፊው ህዝብ ጥያቄ ሆኖ
ወደ ጥፋት የሚያመሩ ችግሮችን ሰከን ብሎ አይቶ ከመፍታት ይልቅ የጥቂት ቡድኖች አድርጎ የመመልከት ክብረ ነክ የሆኑ ፍረጃዎችን በማህበረሰብ ላይ በማሳረፍ የበለጠ ህብረተሰብ እንዲቆጣ የማድረግ መንገድ የበለጠ ጥፋቱን ያባብሰዋል የሚል እምነት አለ። ይሄንን ኃይል ትንቢቱ ሊፈጸም ይሆናል፣ ወሎ ላይ ይቀበራል። እናንተ ለማቀበር ትተባበራላችሁ ትሰለፋላችሁ አትሰለፉ? አሰላለፋችሁ በምን የሚለው ኋላ መጣበት። ይህ መጀመሪያ የብልጽግና መንግስት ጠንካራ ደጋፊ ነበር፣ ለሁላችንም ግልጽ ነው። ጠንካራ ደጋፊ በሂደትም ተስፋ የተጣለበት የለውጥ እንቅስቃሴ አቅጣጫውን መሳቱን ሲገነዘብ የመንግስት ስህተቶች እንዲታረሙ አጥብቆ የጮኸ ህዝብ ነው። አጥብቆ ይሁን እንጂ ስህተቶቹ ከሚታረሙ ይልቅ ተባብሰው በኢትዮጵያ የቅርብ ጊዜ ታሪክ ሆነው በማያውቅ ደረጃ እንደውም በማንነት ላይ የሚደርስ ጥቃትን ተቃውሞ የታገለው ለለውጥ የታገለው ህዝብ የአማራ ህዝብ ለመንግስት ያቀረበው በሰላም የመኖር እና የፍትህ ጥያቄ ሰሚ ሊያገኝ ቀርቶ መንግስት በሚሰጣቸው የተለያዩ ፍረጃዎችና የተዛባ ትርጉም ከጊዜ ወደ ጊዜ ጥቃቱ ተባብሶ አማራን እረፍት መንሳት፣ ማፈናቀል፣ ሰበብ ፈልጎ መግደል፣ ማንገላታትና ማሰር ወዘተ። የተከበሩ የምክር ቤት አባል ከአዋጁ ጋር ተያያዥነት ባላቸው ልክ ነው። የአዋጁን አስፈላጊነት ነው እንትን እያልኩ ያለው። ትኩረቱን ወደ አዋጁ አድርገው። እሺ፣ የመንግስት ተቋማት ተልዕኮ ያለ በሚመስል አኳኋን በአስከፊ ሁኔታ እየተጋፋበት ይገኛል። ስለሆነም አሁን እየተካሄደ ያለው የአማራ ህዝብ የተቃውሞ እንቅስቃሴ እኔ የምወክለው ጥቂት ቡድን ወይ ጽንፈኛ ወይ ምናምን የለም፣ የምወክለው የአማራ ህዝብ ነው። የአማራ ህዝብ የተቃውሞ እንቅስቃሴ የተጠራቀመ ግፍ እና በደል የወለደው ቁጣ ነው። የአማራ ህዝብ ከምር ተቆጥቷል። የተቆጣን ህዝብ ደግሞ በኃይል በወታደራዊ መንገድ ማሸነፍ አይቻልም። በእውነቱ ይህን ችግር በቅንነት ለመፍታት ከተፈለገ መፍትሄው እስካሁን በአማራ ክልል ሆነ በሌሎች ያጋለ ሲሞከር ከርሞ አገርም ረከባ ጥፋ ሲመረው እዚህ ነው። የስነስርዓት ጥያቄ ስላለ እሱ ላይ አሁን አሁን ከዚህ በፊት የተናገሩ የተከበሩ ምክር ቤት አባል ምክር ቤቱን እየወነጀሉ ስለሆነ እኛ ይህንን አስቸኳይ አዋጅ በጽንፈኛው እንጂ በአማራ ህዝብ ላይ አይደለም እና ይሄ መስተካከል አለበት። አመሰግናለሁ። ትክክል ነው። ማሳሰቢያውን ወስደው በዛ አግባብ ሀሳቡን ቢያጠቃልል። አመሰግናለሁ። የተከበሩ አፈ ጉባኤ፣ ለእኔ የሚታየኝ አንደኛ መከላከያ ሰራዊት ያለምንም ቅድመ ሁኔታ ወደ ካምፑ ይመለስ፣ ድሮውንም በማይመለከተው ስራ እንዲገባ ተደርጎ በእጅጉ ያከብረው ከነበረው ህዝብ ጋር እንዲጋጭ ወደ መደረጉ ስህተት ነውና መንግስት በራሱ ክፋትና አቅመቢስነት ያጣው ቅቡልነት በመሳሪያ ኃይል ለማስመለስ መሞከር የጥፋት መንገድ ነው። ሰራዊቱን ከህዝቡ ጋር አታቆራርጡት የሚል እምነት አለ። አሁንም ጨርሶ ሳይመሽ ህዝብን ከማሳደድ ወጥቶ ወደ ካምፕ የሚመለስበት ሁኔታ መፈጠር አለበት። ሁለተኛ የአማራ ህዝብና የብልጽግና ፓርቲ ግንኙነት በማይጠገንበት ደረጃ ስለተበጠሰ በአስቸኳይ ሁሉንም የአማራ ኃይሎች ያቀፈ ጊዜያዊ አስተዳደር በማቋቋም ችግሩን ማቃለል ይቻላል የሚል እምነት አለ። ሶስተኛ በአማራ ላይ የሚደርሰውን ዘርፈ ብዙ ጥቃት የተቃወሙና አካሄድ ጥያቄ እሺ ብዙ ብላላለው። አንዴ የተከበራችሁ እንደማመት ልጅ የተከበሩ አቶ ገዱ አካሄዱን ስታ አይደለም ክልሉን ሲያስተዳድሩ የቆዩ ኖት ብዙም የሚያቁት ነገር አለ። አሁን የተነሳ ያለው ከአጀንዳው ውጪ ነው። ወደ አጀንዳው ተመልሰው ካነሱ ያንሱ ያለ በለዚያ ግን ደንባችን ላይ
የሆነን አካል ብሌም ለማድረግ ዲፌም ለማድረግ ወይ ለማነሳሳት ህዝብን የሚደረግ እንትን በምክር ቤት ደረጃ አይፈቀድም። ያ ስላለ ሌላ መድረክ ላይ ቢያነሱ ሐሳቡን መብቶት ነው። እዚህኛው ላይ ግን ከአዋጁ ጋር ተያይዞ ብቻ የሚያነሱ ከሆነ አንድ ደቂቃ ሰጥቶታለሁ። በጣም አመሰግናለሁ። የተከበረው ምክትል አፈ ጉባኤ ብጨርስ ችግር የለው። የጋራ ችግራችን ለመፍታት ነው እያቀረብኩ ያለው። ከአስቸኳይ ጊዜ አዋጁ ከታወጀበት ጊዜ ጀምሮ በአዋጁ ስነስርዓት በተግባር እንደሚታየው የተከበረዋል። የስነስርዓት ጥያቄ ይዝም አለ። ስነስርዓት ጥያቄ የስነስርዓት ጥያቄ ሳጥረው ካነሳውት ውጭ ሌላ ማሳሰቢያ ካለ ሌላ የማነሳው አንደኛ ከአዋጁ ውጭ ሌላው እያነሳ በተከበሩ ምክር ቤት አባል መንግስትን ከስልጣን እንወርድበት ነው። መንግስት ከስልጣን መውረድ የሚችለው በምርጫና በምርጫ ብቻ ነው። ሶ ይሄ ትክክል ስላልሆነ ቢታረሙ የሚል ሐሳብ ለማስጠት ነው። አመሰግናለሁ። በጣጣራው አጠቃለው ወደ ሚቀጥለው እንሄዳለን። በአጠቃላይ ላይ ከንቱ ከአዋጁ መንፈስ አልወጣም። አሁንም ያልኩት ይሄ ከክልሉን ለማስተዳደር የቀቡልነት ችግር ስላለ ሁሉንም በማሰፈር የጋራ መፍትሄ መፈለግ ይቻላል የሚል እምነት ስላለ ነው። ችግሩን በዘለቄታው ለመፍታት አሁን በአዋጁ በተግባር በዋለባቸው ጊዜ አንድ ሲንግላው ታደርጓል በብሔር አባላትን እንዲህ ለጥቃት በሚያጋልጥ መንገድ መሆኑ ራሱ ምን ያህል አስከፊ ነገር እንዳለ የሚያመለክት ነው። ያለ ሌሎችን ክልሎች አገይንስ አማራ ሞቢላይዝ ለማድረግ በተለይም ደግሞ ከኦሮሞ ህዝብ ጋር አንዳንድ የሚነሱ አገይንስ ኦሮሞ ይገሙኛል እዚህ ቤትም ጭምር የሚነሱ ሰምቻለሁ። ህዝብን ከህዝብ የሚያጋጭ እኛ እናልፋለን። ነገር ግን ህዝብን ከህዝብ የኦሮሞን ህዝብ ልክ በአማራ ላይ ለማነሳሳት የሚደረጉ በመንግስት ደረጃ ኃላፊነት የጎደለው ነገር ነውና መታረም አለበት። የምክር ቤት አባላት ይሄንን አሁንም ስለዚህ ያገኘ አዋጅ ማጽደቅ የለባቸው ሚሆኑ ሚጸድቅ ከሆነ ይህ የአማራ ላይ እንዲፈጸም የታዘዘ ስነ ስርዓት ያለ የጊዜ ካልሆነ በስተቀር በየተራ ለሁሉም የሚደርስ ይሆናል። ስነ ስርዓት ብታስጨርሱ ጥሩ ነበር። ይበቃውታል። የሰጡትን ማሳሰብ ስላልተቀበሉ በዚህ ብናበቃና ሰባተኛ ይወሰድ ሰው ሰባተኛ